ሰላም ጤና ይስጥልን እንዴት አላችሁ የባራህ ቴክ ቤተሰቦች ተስፋ ነኝ። ዛሬ ደግሞ በአዲስ ክላውድ ማይኒንግ ፕላትፎርም ድጋሜ ተገናኝተናል። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በጠየቃችሁ መሰረት ፍሪ ማይኒንግ ነው። እስካሁን እየሰራሁላችሁ የነበረው ዲፖዚት አድርጋችሁ ማይን የምታደርጉበት ነበረ። ዛሬ ግን ፍሪ ፕላን ያለውን ይዤላችሁ መጥቻለሁ። እስካሁን ሰዎች 319,000 ኢንቨስት አድርገዋል። 19,000 ዩዘርስ ሲኖሩት ከተከፈተ ገና 6ኛ ቀኑ ሲሆን እስካሁን ከ12,000 በላይ ኢንቨስት ተደርጎ የነበረው ላይ ወጪ አድርጓል። እንዲሁም እስከ 6% በቀን የምታገኙበት አለ። ፍሪ ቦነስ በየ6 ሰዓቱ ይኖራል። እንዲሁም ደግሞ ዊዝድሮዋሉ በጣም ፈጣን ሲሆን አፊሊየት ፕሮግራምም አለ። ስታንዳርድ እና ፕሪሚየም የተባሉ ፕላኖች ይኖራሉ። እያንዳንዱን ነገር አሳያቸዋለሁ። እስከዛ ግን ይሄን ቪዲዮ ላይክ እና እንዲሁም ሰብስክራይብ በማድረግ እንድታበረቱኝ በአክብሮት እየጋበዝኩኝ ሬጂስተር ስታደርጉ $4.5 ወይ ደግሞ 450 ቪኤችኤስ ማይን ታገኛላችሁ። ሬጂስተር የምትለውን አንድ ጊዜ ትጫናትና ዩዘር ኔማችሁን ታስገባላችሁ። ኢሜይላችሁን ከዛ ቀጥላችሁ ታስገቡና ፓስወርድ የራሳችሁን ትፈጥራላችሁ። ድጋሚ ፓስወርዳችሁን ካረጋገጣችሁ በኋላ አይ አም ሂውማን የምትለውን ክሊክ እናደርግና ይመጣላችሁን ሪካፕቻ ቼክ ካረጋችሁ በኋላ እዚህ ጋር እንደምታዩት ክሬት ኤንድ ጌት ቦነስ ፍጠርልኝና ቦነሱን ስጠኝ የሚለውን አንድ ጊዜ ትጫኑታላችሁ። ከዛ አካውንታችሁ ተከፈተ። ልክ አካውንታችሁ ዳሽቦርዱ ሲከፈት ይሄን ይመስላል። 450 ቅድም እንዳልኳችሁ ቪኤችኤስ ማይኒንግ ፓወር አላችሁ። ፍሪ ነው፣ እስካሁን አልተጠቀማችሁትም። ከፈለግን በቢትኮይን፣ በቲአርኤክስ፣ በቢኤንቢ ባይናንስ ኮይን ማለት ነው፣ በባይናንስ ካሽ፣ በኤልቲሲ እንዲሁም ደግሞ በሊንክ፣ በኢቴሪየም ክላሲክ እንዲሁም ደግሞ በዶት፣ በሺባ ኢኑ፣ ባዳኑ እንዲሁም ደግሞ በዩኤስዲቲ፣ በኤክስአርፒ፣ በዜድ ካሽ በእነዚህ ሁሉ ማይን ማድረግ ትችላላችሁ። ለምሳሌ በቢትኮይን ከፈለጋችሁ እዚህ ጋር እንደምታዩት ቢትኮይን የምትለው ዋጋ 100 ታደርሱትና ቢትኮይን ማይኒንግ ይጀምራል። 450 ቪኤችኤስ ፓወራችሁን ተጠቀማችሁ። አይ እኔ በቢትኮይን አልፈልግም የምፈልገው በቲአርኤክስ ነው ካላችሁ ደግሞ በቲአርኤክስ ቢትኮይን ያለውን 100ን 0 ታረጉትና ቲአርኤክስን ታስቀጥሉታላችሁ። እስከምን ድረስ ቲአርኤክሱ 100 እስኪመጣ ማለት ነው። ይኸው እዚህ ጋር 100 ተወስዱታላችሁ። አይ እኔ በቲአርኤክስ አልፈልግም እኔ የምፈልገው በቢኤንቢ ነው ካላችሁ ደግሞ አሁን በቲአርኤክስ 100% ማይን እያደረገ የነበረውን ቀጥታ መልሳችሁ 0 ታረጉትና ቢኤንቢውን እንደገና 0ን አንስታችሁ እስከ 100 ድራግ ማድረግ ነው። ሌላ ምንም ከእናንተ የሚጠበቅ የለም። ከዛ ይሄው እዚህ ጋር ቢኤንቢው ማይን ማድረግ ይችላል። እዚህ ጋር ቅድም ካሳየኋችሁ ከ12 በላይ ክሪፕቶ ከረንሲዎች በፈለጋችሁት ማይን ማድረግ ትችላላችሁ። ለምሳሌ አሁን እዚህ ጋር ቢኤንቢውን 0 እናደርግና እኔ የምፈልገው በቢትኮይን ካሽ እና በላይት ኮይን ነው ካልን ቢትኮይን ካሽን 50% ላይ ላይት ኮይን ካሽኑ ደግሞ ኤልቲሲ 50 አድርገን በሁለት ማይን ማድረግ ትችላላችሁ። እኔ ግን ሪከመንድ ማድረጋችሁ አንድ ብቻ ብትጠቀሙ ሞር ኢፌክቲቭ ትሆናላችሁ። ስለዚህ እነዚህ ሁለቱንም እንመልሳቸውና እኔ በቀላሉ ብዙም ኮስት በማያደርገው ማይን ማድረግ እንችላለን ማለት ነው። ስለዚህ እነዛ ለማድረግ ደግሞ 50 ሚሊዮን ወደ 0 እንመልስና በቲአርኤክስ ማይን እንዲያደርግልኝ ቲአርኤክስ 100% አደርገዋለሁ ማለት ነው። በዚህ መልኩ እናንተም የፈለጋችሁትን ማይን ማድረግ ትችላላችሁ። ከዛ በኋላ ያለው ምንድነው ዲፖዚት በማድረግ ደግሞ እርን ማድረግ ወይ ደግሞ ማይኒንግ ፓወር መጨመር ፈልጋለሁ ካላችሁ እነኚህ ሁሉ ክሪፕቶ ከረንሲዎች እዚህ ጋር መታያቸው አሉ። ለምሳሌ በቲአርኤክስ ኢንቨስት ባረግ ስንት እንደማገኝ ካልኩሌተሩ ያሳየኛል። ለምሳሌ ቲአርኤክስ ላይ እዚህ ጋር መጥቼ 150 ቲአርኤክስ ኢንቨስት ባረግ ወደ 11.8 ዩኤስዲቲ ነው የሚሆነው። እሱንም ስላደረኩኝ 1181 ቪኤችኤስ ሲኖረኝ በየቀኑ 2.3% ይኖረኛል። በ27.18 ፕሮፊት አገኛለሁ ማለት ነው። አይ ከፍ ያለ እስቲ ቲአርኤክስን ከፍ አድርጌ ኢንቨስት ላድርግ ካላችሁ ደግሞ 500 ቲአርኤክስ አሁን ኢንቨስት ብታደርጉ ወደ 39 ዩኤስዲቲ አካባቢ ነው 3938 ቪኤችኤስ ማይኒንግ ፓወር ይኖራችኋል። በዛም ደግሞ $110.28 ትርፍ ሲኖራችሁ 2.8% ደግሞ ማግኘት ትችላላችሁ ማለት ነው። አይ አሁንም እኔ አቅም አለኝ 1000 ቲአርኤክስ ኢንቨስት ማድረግ እችላለሁ ካላችሁ 1000 ቲአርኤክስ እዚሁ ኮንቨርት አድርጎ ሲያሳያችሁ $78 ሲሆን ከ7877 ቪኤችኤስ ማይኒንግ ፓወር ሲኖራችሁ 3% በየቀኑ ስታገኙ $236 በየወሩ ማግኘት ትችላላችሁ።
አይ በቲአርኤክስ አይደለም እኔ የምፈልገው ደግሞ በዩኤስዲቲ ነው። ዩኤስዲቲ አንድ ዩኤስዲቲ ከ$1 ጋር እኩል ስለሆነ ለምሳሌ 100 ዩኤስዲቲ ኢንቨስት ባደርግ 10,000 ቪኤችኤስ ማይኒንግ ፓወር ይኖረኛል። 3% ነው፣ በዛም $300 አገኛለሁ። ሌላው ደግሞ ቦነስ አለ። ሁለት አይነት ቦነሶች አሉ። አንደኛው በየ6 ሰዓቱ እየመጣን ክሌም የምናደርገው ነው። ከ1 እስከ 5 ቪኤችኤስ ማግኘት እንችላለን። ይኸው እዚህ ጋር እንደምትመለከቱት አሁን እኔ 1 ቪኤችኤስ አግኝቻለሁ። እሱን ቼክ ለማድረግ ማይኒንግ ጋር ስመጣ 450 የነበረው ወደ 451 ያድርግልኛል። ይኸው እዚህ ጋር እንደምትመለከቱት ነው ማለት ነው። ሌላው ደግሞ ያለው እዛው ቦነስ ላይ ያለው ቦንቲ ፕሮግራም ነው። ምን ማለት ነው? ዩቲዩብ ላይ ቪዲዮ ትሰሩና ፖስት አድርጋችሁ ባገኛችሁት ላይክ፣ ሰብስክራይብ እና እንዲሁም ደግሞ ሼር መጠን ወይም ደግሞ ቪው መጠን ከ20 እስከ 8000 ቪኤችኤስ ማይኒንግ ፓወር ልታገኙበት የምትችሉት ነው ማለት ነው። ይሄ ለዩቲዩበሮች ነው። ሌላው አፊሊየት ፕሮግራም ወይም ደግሞ ሊንካችንን በተለያዩ የሶሻል ሚዲያ ሼር ስናደርግ በእኛ ሊንክ ሰዎች ሲገቡ የምናገኘው ማለት ነው። እዚህ ጋር ኮፒ አድርጋችሁ ሼር ማድረግ ትችላላችሁ። የመጀመሪያው 15% ሲሆን ያም ደግሞ ምንድነው በእናንተ ሊንክ ሰዎች ሲገቡ ቀጥታ ማይን ማድረግ ትችላላችሁ። ሌላው ደግሞ ዊዝድሮ ለማድረግ የመጀመሪያው ስቴፕ በምን አይነት ከረንሲ ነው እየሰራን ያለ ነው ኤክስቼንጅ እናደርጋለን ወደ ዩኤስዲቲ። ለምሳሌ ቲአርኤክስ ነው ዊዝድሮ የምትለውን አንድ ጊዜ እንጫናለን። ከዛ ምንድነው በቲአርኤክስ የነበረው ባላንሳችንን ቀጥታ መተን ዊዝድሮ ኢንስታንት ፔይአውት ነው። አንድ ነገር ግን መርሳት የለባችሁ ሚኒመም ዊዝድሮ አማውንት አለ። እሱን ለማወቅ ሎግ አውት እንበለውና ቀጥታ ሄደን ፍሪኩዌንትሊ አስክድ ኩዌስችን ጋር ወደ ታች ወረድ ብለን ስናይ ዋት ኢዝ ዘ ሚኒመም ዊዝድሮዋል ሚል እናገኛለን። ይኸው እዚህ ጋር ዋት ኢዝ ዘ ሚኒመም ዊዝድሮዋል አማውንት ይላል። እዚህ ጋር በየክሪፕቶ ከረንሲዎችን ያስቀምጠልን። ለምሳሌ በቢቲሲ ሲሆን 0.0008 ቢቲሲ ነው። በዶት ሲሆን 1.2 ዶት ሲሆን በሺባ ኢኑ ሲሆን 850,000 ሺባ ኢኑ እያለ ወደ 0.26 ኤልቲሲ 20 ኤዲኤ እያለ ይሄድና ዩኤስዲቲ ጋር ስንመጣ 10 ዩኤስዲቲ ወይ $10 ስንደርስ ወጪ ማድረግ እንችላለን፣ ወይ ደግሞ 150 ቲአርኤክስ። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። ባራቴክን ሰብስክራይብ እና ላይክ ማድረግ ደግሞ እንዳይረሳ። ስለዚህ አሁን ወደ ሆም ላይ እንሄድና ማይኒንጉ እንደቀጠለ ነው። ሌላ ምናየው ምንድነው ፕላኖች አሉ። እነዛን ፕላኖች ምንድነው ስታንዳርድ እና ፕሪሚየም ፕላኖች አሉ። ስታንዳርድ ፕላናችን የመጀመሪያው እንደ ቦነስ $4.5 በነፃ ምንም ኢንቨስት ሳናደርግ ምንሰራው ነው። ሁለተኛው ብሮንዝ አለ። ብሮንዝ ደግሞ $10 ኢንቨስት እናደርግና 2.3% ይሆናል። ያም ደግሞ 1000 ቪኤችኤስ ማይኒንግ ፓወር ይጨምርልናል። ሲልቨር አለ። ከዛ ቀጥሎ $30 ኢንቨስት በማድረግ 3000 ቪኤችኤስ ማይኒንግ ፓወር ይኖረናል። እሱም ለ180 ቀን የሚያገለግል ሲሆን 2.8% እናገኛለን። አውረም ደግሞ አለ። $7 ኢንቨስት እናደርግና 7000 ቪኤችኤስ ማይኒንግ ፓወር ይኖረናል። 3% በየቀኑ እያገኘን ለ180 ቀን ይሰራል። ፕላቲኒየም አለ። እሱ ደግሞ $150 ኢንቨስት እናደርግና ለ180 ቀን 15000 ቪኤችኤስ እናገኛለን። ፕሪሚየም ከ300 ሲጀምር 300 ሲሆን 30,000 ቪኤችኤስ ማይኒንግ ፓወር ይኖረናል። በዛም ደግሞ 3.5% በየቀኑ ፕሮፊት ይኖረናል። ማሄሪ $700 አለ። ራዲየም 1500 ኢንዲያን እና የመጨረሻው ፓላዲየም ሲሆን እሱም $5000 ኢንቨስት እናደርግና ወደ 500,000 ቪኤችኤስ ማይኒንግ ፓወር ሲኖረን በየቀኑም ደግሞ ወደ 6% እናገኛለን። እኔ ፋይናንሻል አድቫይዘር አይደለሁኝም። ይህን እዚህ ጋር በራሳችሁ ወስናችሁ ኢንቨስት እንድታደርጉ ብከስርም አይጎዳኝም የሚለውን አማውንት ኢንቨስት እንድታደርጉ በአክብሮት ጠቅሟቸዋለሁ። ይኸው እዚህ ጋር አሁን እንግዲህ ማይኒንግ ይቀጥሏል። በቲአርኤክስ ነው ማይን እያደረኩ ያለሁት ብያችኋለሁ ቅድም እንደነገርኳችሁ። እናንተ በፈለጋችሁት ማይን ማድረግ ትችላላችሁ ማለት ነው። ስለዚህ ይህንን አዲስ ሳይት ነው፣ በፍሪ ማይን ማድረግ ትችላላችሁ። ሊንኩን ዲስክሪፕሽን ቦክስ ላይ ቁጭ አድርጌላችኋለሁ። በዛ ስትገቡ 450 ቪኤችኤስ ማይኒንግ ፓወር ይሰጣችኋል። በሌላ ቪዲዮ እስክንገናኝ ለዛሬ ነበረኝ ይህ ነው። በያላችሁበት ቸር መድኃኔዓለም ሰላም ያብዛላችሁ። ደህና ቆዩ።